በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መቃ አባ መቃ ኤልማ መቃ ፈረ ቁልቁሎ ወቀሰደን ተኮ አሜን። ይትባረክ እግዚአብሔር አምላካ በዊነ ለዛብ ጻነት ከዛቲ ሰዓት ለዚች ቀንና ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም ተመሰገነ ይሁን። ክቡር አባታችን ይቀተጎሃን ባታዊ ገብረ መስቀል ኃይለ መስቀል የዚህ የሃይማኖት ዕውቀት ማስፋፊያ ማህበር የበላይ ጠባቂ ሊቃውንተ ቤተክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም የቤተክርስቲያን የስስት ልጆች፣ ሰንበት ተማሪዎች፣ ከሩቅም ከቅርብም የመጣችሁ የእግዚአብሔር ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም ሕፃናት ባሰባሰበን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የይቅርታ አምላክ እግዚአብሔር በይቅርታውና በቸርነቱ አስቦን ኃጢአታችንን ሳይቆጥርብን በደላችንን ሳይሰፍርብን በቅድስናው ስፍራ ያሰባሰበን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለተወሰኑት ደቂቃዎች የምንነጋገረው የትምህርታችን ርዕስ የሚሆነን በዮሐንስ ወንጌል ምዕራፍ 4 ቁጥር 5 ያለውን ኃይለ ቃል መነሻ በማድረግ እንማማራለን። ይህን ውሃ ስጠኝ። የዮሐንስ ወንጌል ምዕራፍ 4 ቁጥር 15 እንደ እግዚአብሔር መልካም ፈቃድ ይህን ርዕስ መነሻ በማድረግ እንማማራለን። ለሁላችንም እግዚአብሔር አምላክ ማስተዋሉን ይስጥ። አከየ መዋቃ መተዱሪን ከኛ ከነቲም በረኑ ወንጌለ ዮሐንስ በቆና አፍር ለኮብሰ ኩድ አሸንጉባር ከንጀሩታ አካስ ጀደ ቢሻን ከነ ናፍ ኬኒ መተዱሪ ከኛ አከም እየ መዋቃ ከናንቀበን በረን አመ ጎፍታን ከኛ ኢየሱስ ክርስቶስ ፎን ፈቴቶ አዱኛ ከነጉባረት ደደም እ ሸሮበርሲስ ገረሰማሪያ ደርቡዳፍ እሰት ድርቀመቴ የለ ገረሰማሪያ እገደም ቦደሞ ቦለያይ ቆብረ ደቄቶ ታዬ የለ ጀሮከን ወርዶፍቶን ሳደቀ መዛሙርቲን ገረመጋላ ዋኛ ተሙ በርባቸ ደመኒቱሪ አመጎፍታንከኝ ኢየሱስ ክርስቶስ ቦለያይ ቆብረ የሮታው የሮንሳ የሮጃአተ የሮጃ ከነሞ ነሞን መነሳኒ ተአኒቶ አዱጉባራ የሮበቀተኒዳ አመጎፍታንከኝ ኢየሱስ ክርስቶስ አዱ ሰናን ገረቦለ ያይቆብ ከንዴም ሰበመ መታሳ ቀብ አመደደቤቶ በከሰነ ታዬ ጀዳ ከንደደቤተ የምት እንኮ ደደቢ ከኝ ከኑራ ፈጌሱ ኑይወረ ደደምን ኑይወረ ገድነ ገደከኝ ኑራ ከንፈጌሱ ፎኒ ጃውፈቴ ነመተኤቶ እን ዋቀዮ አዱኛ ከነጉባረት እያዱፈፍ እንደደበየደ የሮሰነ በቆቹ አፍ ገረቦላ ያይቆብ የሮታ ትወርቲን ተኮ ሰማርያዳ ቢሻን ወራቡ አፍ ኡቦሺ ባተቴቶ ገረቦላ ያይቆብ ዱፍተየዳ ቀልቤ ፈዳ ትወርቲን ኩኒ ሳከነ ማሊፍለቴ ዱፍቴ ሳአንሳ ሳቲጃ ሳከነ ሙ ቢሻን ወራቦ አቦቲን ከኛ ረሞቲን ከኛ ቢየባድ ያትኮ ቢሻን ከወራበን ዮከን ገነመ ዮከን ገልገለደ የሮቀበናይ ድወርቲን ኩኒ ገሩ ቢሻን ወራቡ ከንዶፍተ ቢሻን በርባቸ ከንዶፍተ ኡቦሺ ባቴት የሮ ሰዓት ይጃ ነሞኒ ኡንዱማ መነሳኒ ታኒት የሮ ያቀናኛተን ነሞኒ ኡንዱምቱ መነሳኒ ታኒቶ የሮቀበደ ከነበ በርባደን አዱከነ የሮ በቀተን ድወርቲን ኩኒ ገሩ አዱ ሰነቶን ሰዳቲ ቢሻን በረባቸ
gara Yaaqoob boolla isaatti dhufte. Sababa mataa ishii qabdi. Bishaan kan waraabamu galgala yookaan ganama. Dubartiin kun galgala yookaan ganama waraabuu hin dandeenye. Sababni isaa abbootiin keenya akka nutti manitti seenaa badaa qabdi. Dhirsoota shanitti heerumtee dhirti shananuu jalaa dhumaniiru du'aniiru. Kanaan kan ta'e namoonni ishee argan hundumaa ilaalaa nama dhirsa ishee ajjeesse. Ilaalaa dhirsi ishee kan milikoofneef jedhaniitoo waan keessa ishee qaaneessan, waan keessa ishee madeessan, waan ishee tuffatan, waan ishee jibban, ishiinis nama jibbiteet, ishiinis nama baqatteet. Harramni namaa amma na gugguba jetteet, harramni namaa amma aanaan na cincessatteet, aduun otoo na cincessa naa wayya jettee saasa na filatteeffte. Namoonni baay'ee ishee abaaru ka'a. Namoonni baay'ee quba isaanii ishiitti qabanii ilaala nama dhirsoota ishii fixxe. Namoota nama jeeste ilaalaa jedhaniitu waan tuffataniif nama baqatteetti dubartiin kun. Keessa ishii booreera nagaa dhabdeetti. Waan na gootu dhabdeetti. Kanaaf nama fagaattee namarraa baqaatteet gara boolla Yaaqoob yeroo namoonni hin jiraan sa'a jaafiletteet gara boolla Yaaqoob dhufte dubartiin kun. Yeroo kana garuu boolla Yaaqoob sana biratti kan argatte gooftaa keenya Iyyesuus Kiristoosidha. Boolla sana bira taa'eetoo ishiitti dubbate maal jedheen? Bishaan na obaas jedheen. Lammiiwwan koo qalbeeffadha. Dhuguma bishaan dheeboo taa'in. Inni bishaan kan dheebotudha. Inni mar galaana addunyaa kanarraa harka isaatiin kan safarudha. Bishaan addunyaa kana kan jiru gannaaf bona kan nuu roobsu kan nuu caamsu eenyuun isadha? Bishaan galaana addunyaa kana hundumaa fageenya isaa kan likka'ee beeku isa qofaadha. Inni garuu maal jedhe? Bishaan na obaase jedheetoo bishaan kadhachuu calqabee lammiiwwan koo. Bishaan kan dheebote isa miti. Kan dheebotte dubartii kana. Dubartii kana bishaan barabaraa kennuu fi barbaadeetoo bishaan naa kenne jedhee duraan dursee gaafate. Dhoobetteetti. Ijaa dhoobetteef miti aduu kana otoo sodaatiin uubboo baattee kan dhufte. Amma dheebuushii sana dhamaasuudhaaf bishaan barabaraa kennuu barbaadeetoo gooftaan keenya Iyyesuus Kiristoos maal jedheen? Bishaan naa kenne jedheen. Abbaa keenya Abrahaam maal jedhaam gooftaan keenya? Waaqayyo Abrahaamin dhuguma na yaalatta yoo ta'e ilma kee naaf wareegi jedheen Abrahaamin. Akka jedhee Waaqayyo yeroo itti dubbatu Abrahaamitti, Abrahaam ilma isaa Waaqayyoodhaaf wareeguudhaaf hin qaanoof hin sodaan duubatti hin deemin. Abrahaam ilma isaa jibbee miti. Yeroo dulluma isaa keessatti mucaa dhale sana Waaqayyo natti caala jedheetoo mucaa isaa otoo ofitti hin caalchisiin. Waaqayyoof wareeguudhaaf gara tulluu Mooraan jedhamutti deeme jedha Abrahaam. Lammiiwwan koo qalbeeffadhaa ilaalaa. Namoonni baay'een keenya otoo gaaffii akkanaa gaafatamne meeqan keenyatti Waaqayyoodhaaf deemisne mee? Ilma kee naa kenne otoo inni Waaqayyo koo hin kennu nuni hin mararfanna. Qalbeeffachuun kan nurra jiru ilma keenyaa ol Waaqayyoon keenya. Eenyummaa keenyaa ol, humna keenyaa ol, aangoo keenyaa ol. Waan itti boonu hundumaa hunda kan caalu eenyuun rabbi keenya gooftaa keenya Iyyesuus Kiristoosidha. Kanaaf iyyuu waan hundumtuu waan saayota kennu nurra jira kaa. Abrahaam kana waan na beekuuf ilma kee naa kennaa waree yeroo jedheeniin duubatti otoo hin deemin rabbiif kennuudhaaf gara tulluu Mooraatti fuudhee deeme jedha. Rabbi garuu Waaqayyo garuu ilma Abrahaam ni nyaataa foonsaa barbaadeeti miti. Amma amantaa Abrahaam addunyaan akka beeku waan na barbaadeef ilma kee naa waree jedheen Abrahaam duubatti hin deemne laala. Ilma tokkicha rabbiif ijaa kenne, ilma tokkicha Waaqayyoodhaaf ijaa kenne. Ilmoon Abrahaam, ijoolleen Abrahaam akka cirrachaa garba keessa jira, akka urjii waaqa gubbaarra jiranitti akka baay'atan waaqa keenya ni eebbise Abrahaam. Maaliif ilma tokkicha rabbiif kenneera kaa? Ammas dubartii kana bishaan naa kenne jedheetoo Waaqayyo keenya kan ishii gaafate bishaan dheebotee miti. Kan bishaan caalu ishiidhaaf kennuu barbaadeeti. Wangeela Yohaannis boqonnaa 19 lakkoofsa 29 gubbaarratti jecha kan wajjin wal fakkaatu ni argan. Innin qaal yetanaggarachuu
የሰማርያ ሴት ናት። ከኋላ እግዚአብሔርን ቃል ስናነበው ከቁጥር 1 አንስቶ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዝሙር ያደርጋል ያጠምቅማል ማለት ፈሪሳውያን እንደሰሙ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይላል። በሰማርያ ያልፍ ዘንድ ግድ ሆነበት ይላል እግዚአብሔር ቃል። አሁን የእግዚአብሔርን ቃል ስናነብ አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ዓለም በመጣ ሰዓት አስቀድሞ እርሱ ከማስተማሩ በፊት መጥምቁ ዮሐንስ አስተምሮ ነበር። ቅዱስ ዮሐንስ በሚያስተምርበት ሰዓት ብዙ ሰዎች ወደሱ ይሰባሰቡ ነበር፣ ይከተሉት ነበር። አሁን ቅዱስ ዮሐንስ ብዙ ሰዎች ወደሱ መጥቶ ጥያቄ ያቀርቡለታል። አንተ ማን ይመጣል ተብሎ የተነገረለት መሲህ ክርስቶስ ነህን ብሎ በጠየቁት ሰዓት ምንድነው ያለው? አይደለውም አለ። እኔ ጎንበስ ብዬ የጫማውን ጥፍር መፍታት የማይቻለኝ ከኔ የበረታ ይመጣል እሱን ስሙት አለና ስለራሱ ታናሽነት ስለ እግዚአብሔር ታላቅነት እየመሰከረ መጣ ቅዱስ ዮሐንስ። አሁን ቅዱስ ዮሐንስ በተናገረው መሰረት አምላካችን ከሱ ላይ ያስተማረ መጣ። ማስተማር ብቻ አይደለም ለምጽን ያነጽ እውርን ያበራ ሙትን ያስነሳ ድንቅ ስራን እየተራ በመጣ ሰዓት አምላካችን ቅዱስ ዮሐንስን ከሚከተሉት ህዝብ ይልቅ አምላካችን ኢየሱስ ክርስቶስን የሚከተሉት ሰዎች እየበረከቱ እየበዙ መጡ። ይሄ የህዝቡ ብዛት ጻፍት ፈሪሳውያንን አላስደሰታቸው። ውስጣቸው በቅናት ተነሳስቶ ኢየሱስ ክርስቶስን መጠላት ጀመሩ። ግን አውቆባቸዋል እኮ ምን እንደሚያስቡ ያቃል አምላካችን። አያቅም እንዴ? ያቃል እግዚአብሔር። ያበራችንን ዘግተን የምንሰራውን ኃጢአት ያቃል እግዚአብሔር። ያን ጨለማን ተገን አድርገን የምንሰራውን ነውር ያቃል። ያ በየቤታችን በየጓዳችን በየኩሽናችን የምናስለቅሰው የሰራተኞቻችን እንባ ያቃል። አያቅም እግዚአብሔር። እያወቀ ግን አልቀጣን፣ እያወቀ ግን አላጠፋን። ዛሬ ቀን እኮ የበቃነው ከጽርቃችን የተነሳ አይደለም፣ ከእግዚአብሔር ምረቸርነት የተነሳ እንጂ። አሁን ስላወቀ አምላካችን ኢየሱስ ክርስቶስ እሱን እንደጠሉት መንደራቸውን ትቶ ሄደ ይላል። በሰማርያም ያልፍ ዘንድ ግድ ሆነበት። የሚያስገድዶ ኖሮ አይደለም፣ በዛ ያልፍ ዘንድ ወደደ ነው፣ ፈቀደ ነው። ከዛን በኋላ ያዕቆብ ለልጁ ያስቆፈረለት ጉድጓድ ነበረና በዛ ጠገም መጥቶ ቁጭ አለ ይላል። ጎፍታን ከኛ ኢየሱስ ክርስቶስ አዱኛ ከነፈይሱ አፍ ገረዱኛ ከነት እገድፈ ቦደ እጅ መሳቲን ፈኖ ጉባረት እገፈንሰም ቦደ አቹመ ፈኖ ጉባረ ፈንሰም ቤት ማልጀድ ቢሻን ጤቦደ ጀዴቶ ቢሻን ከደቹ ጨለቀበ ጉረብከኝ ጎፍታን ከኝ ቢሻን ጀዴላላ አመዱ በርቲ ከነስ ከንጋፈተ ቢሻን አመት ፈኖ ከነ ጉባረ ታየቶ ከንከደቲ ቢሻን እን ቢሻን ከንዴቦቱ ምቲም አመ ከንዴቦ ተረቢ ከኛምት ጎፍታ ከኛምት አዱኛን ኦጋ ኩመተኮፍ ኢበሸን ኡንዱማ ሲኦለ ከሰታየቶ አብደ ከሰታየቶ አብደ ረመጣን ጉጉበቴ ኤቦቴር ነሞተ ኤቦተ ሰነ ኦባሱ ዋነበርባዲ አዱኛ ኤቦተ ጠማሱ ዋነበርባዲ ፈኖ ጉባራታ የረቢ ከኛማለጀ ኢብሻን ጀ አቹም ፈኖ ጉባራቲ ታየቶ ኤቦዳን መዲንሳ ይሮ ወራነም መዲ ጎፍታ ከኝ ኢየሱስ ክርስቶስ ራ ቢሻኒፍ ዲግኒ ኒመደ ጀደ ኒደንገላ ጀደ ቀልቤ ፈዳ ካንከደተ ቢሻ አመ መዲ ሰራ ካመደ ቢሻን ከደቴት ቢሻን ዲግኒ ወጅንን ኢሶጂ ኢሰራ መድ አመ ቢሻን ኩን ነሞተ ባየ ወረደ ቦታን ኦጋ ኢበ ኩመሸኒፍ ኢበሸን ጉቱማ ወረደ ቦታ ወንቱማ የቡሳኒ ከንደማስ ጮባ ከንተፍ ልቡሳኒ ከምበራር ቢሻን ኢተጎፍታ ኢየሱስ ክርስቶስ ረመድዳ ከነከኑ በርባዴት ማለጀት ቢሻን ጀኤቶ ከደተው ረብከኝ ፈኖ ጉባረቲ አመስቱ በርቲ ከነ ቢሻን ናከን ጀኤን ይላላ ኤቦቴትሽ ነጋን ሽራ ፈጋቴር ነጋ ደቡዳን ኤቦቴት ከናፍ ነጋሽ ደሚሱዳፍ ሂፖሺ ሂኩዳፍ ረብከኝ ማለጀኤኒ ቢሻን ጀኤ ጋፈቴ ጀሮ ከነ ማለጀት አቲነማ ይሁዲት አለሙነ መሰማሪያት
akkamitti narraa bishaan kadhatteetteen ansi gaafatu eenyu otoo beekte situ gaafata malee ani sin gaafadhu jedhe. Yeroo akkas jedhe maayatte ati abbaa keenya Yaaqoob ni caaltaayi abbaan keenya Yaaqoob boolla kana gubbaarraa dhugeera horiinsaa dhuganiiru ijoolleensaa dhuganiiru jetteeto yeroo rabbi keenyaaf deemistu maal jedhe gooftaan keenya dhugaan siin jedhe. Namoonni boolla kana gubbaarra dhugan hunduma lammaffaa ni dheebotu jedheen. Ani garuu bishaanii kennu nama dheebosu. Ani bishaan kennu bishaan bara baraati jedhee too yeroo deebisuuf maal jette? Bishaan kana naaf kenni. Bishaan kana obbo baachuudhaan dadhabdeetti. Bishaan bara baachuudhaan aduun ishii guggubeera. Amma kana bishaan bara baraa barbaaddeet gooftaa keenya maal jetteen? Bishaan kana naa kenni jetteen ilaala. Bishaan kana. Bishaan kun gooftaa keenya Yesuus Kiristoosidha. Bishaan kun bishaan bara baraa nama hin dheebossine dubbateeraa minnoo. Bishaan kana naa kenna yeroo ittiin koo bishaan bara baraan sii kenna jedheera. Bishaan kun saboonni Israa'el dhagaa gubbaarraa maddeet bishaan dhugan sana miti. Bishaan kun bishaan sana ni caala. Bishaan kun koo bishaan lubbuuti. Bishaan jireenya bara baraa nama seensisudha. Bishaan kun immoo dhiiga Waaqayyoo. Dhiiga gooftaa keenya Iyyesuus Kiristoos foonsaati. Arra nama meeqaan keenyaree bishaan kana kan kadhan? Ee wuhaa koo yeyoota wuhaa yageetaachin ka Iyyesuus Kiristoos yafallaqaw ka goonnu. Ee wuhaa zalaalamaawi yeyoota wuhaa. Amlakaachin Iyyesuus Kiristoos koo wada Samaariyaa hedoo yaachin seet wuhaa yalammanaat wuhaan taxamtu aydallam. Yemittamma amlaakin adallam koo yemmin amalakawunyaa. Isu abirtin bajjuu yemisafir amlaak. የውቅያኖስ ጥልቆችን የሚመረምር አምላክ ሁሉን ማድረግ የሚችል ምንም የማይሳነው አምላክ ውሃን ስጭኛለና ውሃን መለመን ጀመረ። ወገኖቼ ክረምትና በጋን እኮ የሚያፈራርቅ ሰው አሁን አምላካችን ኢየሱስ ክርስቶስ ውሃን ተጠምቶ አይደለም አብርሃምን እኮ ጠይቆታል ምናል ልጅህን ሰዋልኛል የአብርሃምን ልጅ እኮ ሊበላ ፈልጎ አይደለም የአብርሃምን እምነት እኮ ለማስረገጥ ለማሳየት አብርሃም ይህን ጥያቄ በሰማ ሰዓት ሳቅማማ ልጁን ወደ ሞራን ተራራ ወሰደ። በዚህን ሰዓት የአብርሃምን እምነት አይቶ አምላካችን ምን እንደናደረገው ልጆች እንደ ሰማይ ከዋክብት ይበዙ እንደ ምድር አሸዋ የተተፈረፉ ይሁን ነው። በይስሐቅ ፈንታ በግን አዘጋጀ እግዚአብሔር። ለምን አብርሃም ሳይሳስታ አንድ ልጁን ለእግዚአብሔር ሰጥቷልና። እኛ ወገኖች እኮ ልጆቻችን ሲታመሙ እኮ ይጨንቀናል። እንዴት በልጄ መጣብኝ እግዚአብሔር እንላለን። አንዳንድ ጊዜ እኮ እግዚአብሔር ማን እንደሆነ ሳይገባን ቀርቶ በብዙ ነገር እንመካል፣ በልጅ እንመካል፣ በራሳችን ጉልበት እንመካል። እረ እግዚአብሔር ከምንመካው በላይ ነው። እረ እግዚአብሔር እኛ ከምናደንቀው በላይ፣ ከልጆቻችን በላይ፣ ከምናፈቅረው በላይ። አዎ ይሄን አብርሃም አውቆታል። አብርሃም ብቻ አይደለም እኛ ሁላችንም ማወቅ ይገባናል። የአብርሃምን ልጅ ፈልጎ ሳይሆን ብዙ ልጆች መስጠት ፈልጎ ልጅን ተዋልኛል። የችን ሴትም እኮ እግዚአብሔር አምላክ በዛ በያዕቆብ ጉድጓድ ቁጭ ብሎ ውሃን የለመነው ያ የተጠማ ማንነቷን ያ የተመሳቀለ ማህበራዊ ኑሮዋን ያ የተበላሸ ታሪኳን እኮ ሊቀይር ፈልጎ ነው አምላካችን ውሃን የለመነው። ወገኖች በዮሐንስ ወንጌል ላይ ምዕራፍ 19 ቁጥር 29 ላይ አንድ ቃል እናገኛለን። ተጠማው አምላካችን በመስቀል ላይ ሆኖ እኮ ተጠማው ባለ ሰዓት እኮ አምላካችን ኢየሱስ ክርስቶስ በዛ በመስቀል ላይ ያለ ጎኑ በጦር ተወጋ። አሁን ከጎኑ ውሃና ደም ፈለቀ ይላል። የለመነው ውሃን አሁን ከጌታችን ከአምላካችን ከኢየሱስ ክርስቶስ የፈለቀው ውሃና ደም የተጠማው እሱ አይደለማ። 5500 ዘመናት ተጠምቶ የነበሩ ነፍሳትን ለማጠጣት ስለፈለገ ተጠማዋል። አዎ ያ ከጎኑ የፈሰሰው ውሃ ነው ደሞ እኮ ለነዛ ነፍሳት ጠማቸውን የቆረጠላቸው ህይወት የሆናቸው ጥምቀት የሆናቸው ያ ከጎኑ የፈሰሰው ውሃ። ስለዚህ ይቺ ሴትም የተሻለ የህይወት ውሃ መስጠት ስለፈለገ ውሃን ጠጭኛላት። በዚህን ሰዓት ብዙ ቃለ ምልልስ አለ፣ ጊዜ የለኝም። በዚህን ሰዓት አምላካችን የሚለምንሽ ማን መሆኑ ብታቂ ኖሮ ባላት ሰዓት አንተ ከአባታችን ከያዕቆብ ትበልጣለህን አለችው። ልጆቹም ከዚህ ጠጥተዋል፣ ከብቶቹም ከዚህ ጠጥተዋል አለች። በዚህን ሰዓት አምላካችን ምንድን ያለው? እውነት እውነት እልሻለሁ ዳግመኛ ከዚህ የሚጠጣ ሁሉ ዳግመኛ ይጠማል፣ እኔ የምሰጠው ውሃ ግን የህይወት ውሃ ነው። እንዲህ ባላት ሰዓት የማስጠማ ይህን ውሃ ስጠኝ አለችው። ዳግመኛ እንስራት ተሸክሜ እንዳለመጣ ይህን ውሃ ስጠኝ። ወገኖቼ ይሄ ውሃ እኮ የእግዚአብሔር ቃል፣ ይሄ የህይወት ውሃ እኮ ሁላችን ያነጻን የእግዚአብሔር ደሙ እኮ። ስንቶቻችን ነው ታዲያ የህይወት ውሃ የለመን?
ስንቶቻችን ንስሐ ገብተን አምላኬ ሆይ ህይወት እንድኖረኝ መንግስትን እንድወርስ ይሄንን ለሥጋና ለደምህ አብቃን ብለን የምንማጸነው ስንቶቻችን ዛሬ ለምናችን ምድራዊ ነገር ዛሬ ለምናችን አላፊ ከንቱ ነገርን መጠየቅ ያለብንን ያምላካችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን እንድንቀበል መማራችን ለዚህ ነው መሰባሰባችን ለዚህ ጉባኤ የሚዘረጋው እኮ ለለውጥ እኮ ሁላችንም እንድንለወጥ ህይወት እንድናገኝ ህይወት የሚሰጠን ደግሞ ያምላካችን ቅዱስ ሥጋውና ክቡር ደሙ መሆኑን ማወቅ መቻል አለብን። ስለዚህ በኃጢአት የወደቁ ሰዎች እግዚአብሔር ለዚህ አብቃን ብለን እንዲያት በጎ ልመና እንለምን ሁላችንም እንዲያት በጎ ልመና ህይወትን ውሃ ለምነን የምንመኛትና ተስፋ መናረጋት ገነት መንግስተማት እንድንወርስ አምላካችን ይርዳን ይቆየን ያስተማረን የመከረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም ተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት የጻድቃን የሰማዕታት የመላእክት ረዳኢነት በሁላችን አድሮ ይኑር። ወስብሐት ለእግዚአብሔር። እቴ ሙሽራዬ ሰለሞን ያለሽ እቴ ሙሽራዬ ሰለሞን ያለሽ እኔም ልበልሽ እናቴ ማርያም ግብ ከቤት እኔም ልበልሽ እናቴ እማምላክ ግብ ከቤት ወርቀ ዘቦ ለብሰው በቤቱ ከሞሉት ባህርና በንቁ ከተንቆጣቆጡ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴን ሻለ ነይ በደምና እመቤታችን ረተልን እቴ ሙሽራዬ ሰለሞን ያለሽ እቴ ሙሽራዬ ሰለሞን ያለሽ እኔም ልበልሽ እናቴ ማርያም ግብ ከቤት እኔም ልበልሽ እናቴ እማምላክ ግብ ከቤት አሳድጎች ሳለ መላኩ መግቦሽ ተሸልመሽ ሳለ በሶልሽ ተውቦሽ እጅግ በትትና ስለገለገልሽ እንደ ክሩ መላክ ጌታን ተሸከምሽ ነይ በደምና እመቤታችን ረታይልና እቴ ሙሽራዬ ሰለሞን ያለሽ እኔም ልበልሽ እናቴ ማርያም ግብ ከቤት እኔም ልበልሽ እናቴ እማምላክ ግብ ከቤት የባሪያሁን ውርደት ተመልክቷልና ለወለድሽው ንጉሥ የድረሰው ምስጋና ከልቤ ወጣ እንጂ ከንቱን አይደለም ብጽዕት እንላለን እኛም ለዘላለም ነይ በደምና ክዳነ ምሕረት ረታይልና እቴ ሙሽራዬ ሰለሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤት እኔም ልበልሽ እናቴ እማምላክ ግቢ ከቤት አሳድጎሽ ሳለ መላኩ መግቦሽ
ተሸልመሽ ሳለ በስቶልሽ ተውቦሽ እጅግ በትትና ስለገለገልሽ እንደ ክሩ መላክ ጌታን ተሸከምሽ ነይ በደመና ነይ በደመና ነይ በደመና ነይ በደመና ክዳነ ምሕረት ርታልና ቴሞሽራዬ ሰሎሞን ያለሽ ቴሞሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ እቴ ሙሽራዬ ሰሎሞን ያለሽ እቴ ሙሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።